ይህ የምትመለከቱት ቪዲዮ ኢትዮጵያ ለ 17 ዓመት ያስተዳደሩ የነበሩት ኮንሬል መንግስቱ ኃይለ ማርያም በየትኛው ቲም እንደሆነ አላውቅም ኳስ ተጫዋች እንደነበሩ የሚያሳይ ነው። አጠገባቸው ደግሞ አንድ ሌላም ሰው አሉ። እንግዲህ እነዚህ ሁሉ እንግዲህ ወታደሮች ሁሉ የሆኑ ምን እንደው አይታወቅም። ግን በዚህ ፎቶግራፍ ላይ የምትመለከቱት ኮኔነሩ ለሆነ ቲም ሲጫወቱ የተነሱት ፎቶግራፍ ነው። ይሄንንም ደግሞ ከዚህ ከአዲስ አበባ ኢትዮጵያ ስላገኘሁት ለዩቲዩብ ተመልካቾች የኢትዮጵያ ዌብሳይት ለምታዩ በሙሉ ይህ ፎቶግራፍ እንድትመለከቱት ለማድረግ ነው። ከአንድ ኢትዮጵያ ሬዲዮ እና የዌብሳይት ክፍል የሰርግዛቸው ነኝ።